ከኮሮና ወረርሽኝ በኋላ ወደ ጃልሜዳ ቦታ የተቀየረው የአትክልት ተራ ላይ ነው የምንገኘው። በአትክልት ተራ ያለው የገበያ ሁኔታ በተለይ የበዓል መዳረሻ መሆኑን ተከትሎ ምን አይነት ሁኔታ አለ የሚለውን ለማየት ለመታዘብ ነው እዚህ የተገኘው። እንግዲህ እንደምናየው በጣም በርካታ ሰው በዓልን ተከትሎም እየተገበያየ ነው የሚገኘው። እዚህ ያለው በአንጻራዊነት የጭቃ ሁኔታ፣ የክረምቱ ሁኔታ አስቸጋሪ ቢሆንም በጣም ብዙ ተገበያይ በአትክልት ተራ ይገኛል። ይሄ እንዳለ ሆኖ ግን የገበያ ሁኔታ ላይ የሚስተዋሉ የዋጋ ጭማሪዎች በተወሰነ ደረጃ እንዳሉ ሸማቾችና ነጋዴዎችም ነግረውናል። ሽንኩርት እስከ 12 ብር እስከ ደረጃ ያለው እስከ 15 ብር ነው። በዓል ያው እንደ የወቅቱ ይወጣል ይወርዳል። አሁን ደህና ነው አይደል? ትንሽ ማለት ሽንኩርት ያው ከ20 ብር እስከ 25 ብር። ቃሪያ በጣም ጨምሯል፣ 45 ብር ገብቷል። እንደውም ትናንት 50 ብር ነበር፣ ዛሬ 45 ብር፣ 5 ብር ቅናሽ አለው። የዋጋው ሁኔታ ያው ይቀንሳልም ይጨምራል። በአሁኑ ሰዓት ትንሽ ሽንኩርት ትንሽ ወደድ ብሏል። ሁለት አይነት ሽንኩርት አለ፣ ዝቅተኛና ይሄ መካከለኛ የሚባለው። ዋጋው ከ20 እስከ 30 ብር እስከ 25 ብር አለ። ቆንጆ የሚባለው 30 ብር ነው፣ መካከለኛ የሚባለው ደግሞ 25 ብር ነው። አሁን ነጭ ሽንኩርት አለ 80 ብር፣ እስከ 80 ብር እስከ 100 ብር ይባላል። ዝንጅብልም መካከለኛ ነው። ያው ተመጣጣኝ ነው፣ ብዙም ባይሆንም ተመጣጣኝ ነው። አሁን ቃሪያ በጣም ጨምሯል፣ 45 ብር 50 ብር ይላሉ። የዛሬ ሳምንት የመጣን ጊዜ 25 ብር እስከ 28 ብር ነበረ። ቃሪያ በጣም ጨምሯል። ካሮትም አንዳንድ አሁን የምናያቸው ነገሮች በጣም ጨምሯል። ሽንኩርት ግን ተመስገን ተመጣጣኝ ነው። በዚህ በዓል ላይ ምርቶችን ተደራሽ ለማድረግ እንዲያስችል እንደ ከተማ አስተዳደር መሰረታዊ ሸቀጦችን በቢሮችን አዘጋጅነት ወደ ህብረተሰቡ እየደረስን ያለ ነው። ሌሎች ምርቶች ደግሞ በህብረት ስራ ማህበራት በኩል ድረሱ እንዲደርስ እያደረግን ያለ ነው። እስካሁን ድረስ በርካታ የግብርና ምርቶች በህብረት ስራ ማህበራት ወደ ሸማች ተቋማት ገብቷል። እነዚህ መሰረታዊ ማህበራት ለህብረተሰቡ ሳይደርሱ በተለይ ላለፉት ወራት ከፍተኛ ዋጋ ጭማሪ ሲደርስበት የነበረው የቀይ ሽንኩርት ለማረጋጋት በሚያስችል መልኩ በእነሱ ደረጃ ከ18 እስከ 20 ብር እንዲሸጡ ጭምር እየገባን ያለው አክቹአሊ በዚህ ሳምንት እና ባለፈው ሳምንት የሽንኩርት ዋጋ ከባለፉት ወራት በተወሰነ መልኩ የተሻለ ነው። በተለይ ባለፈው አርብ ሐሙስ አርብ አካባቢ እዚህ አትክልት ተራ ላይ ራሱ ከ12 ብር እስከ 20 ብር ድረስ ደርሶ ነበረ። በዚህ 3 ቀን ውስጥ ደግሞ የተወሰነ ጭማሪ አድርጎ እስከ 25 እስከ 26 ብር ጭምር እየተሸጠ እንዳለ ነው ያለን። ዞሮ ዞሮ ግን በየአካባቢው ያሉ የንግድ ተቋማት የአትክልት ተራን መነሻ ዋጋ መነሻ አድርገው የትራንስፖርት ኮስታቸውን አድ አድርገው የተረጋጋ ገበያ ለመፍጠር ሁሉም በአትክልት ተራ የመነሻ ዋጋ እንዲሸጡ ለማድረግ አስፈላጊውን ድጋፍና ክትል እያደረገን ያለ ነው ማለት ነው። የአዲስ ዓመት ዋዜማ ላይ እንደመገኘታችን በዚህ አሁን ጃልሜዳ በሚገኘው በአትክልት ተራ የሚደረገው ግብይት ምን መልክ አለው የሚለውን ቃኝተናል። በቅኝታችንም እንደታዘብ ነው በጣም በርካታ ተገበያ ያለ ከበፊቱ አንጻር፣ ክረምትም ቢሆን ጭቃም ቢሆን አስቸጋሪ ሁኔታ ቢሆንም የገበያው ሁኔታ ግን ከፍ እያለ ተገበያውም እየበዛ እንደሄደ ነው ነጋዴዎች የሚናገሩት። ከዛ ባለፈ ግን የዋጋ ጭማሪ በተወሰነ ደረጃ በተለይ አስፈላጊ በሚባሉ እንደ ሽንኩርት፣ እንደ ቀይ ሽንኩርትና ነጭ ሽንኩርት፣ እንደ ቃሪያና ቲማቲም ባሉት ላይ የተወሰነ የዋጋ ጭማሪ እንዳለን የነገሩን። ከዚህ ባለፈ ግን ኮሮናን በተመለከተ በጣም ብዙ ተገበያይ፣ በጣም ብዙ ሰው እየተገፋፋ የሚጠቀምበት ነውና ጥንቃቄ በማድረግ ህብረተሰቡ መገበያየት እንዳለበትም ታዝበናል። የቁጥጥር ግብረ ኃይል አዋቅረን ወደ ስራ ገብተናል። ይሄ ክትትልና ድጋፍ የሚያደርገው ግብረ ኃይል ከማዕከል አንስቶ እስከ ወረዳ ድረስ ባለው መዋቅራችን የተዘረጋ ነው። በተለይ ደግሞ ከኮቪድ ጋርና የዘመን መለወጫ በዓል ምክንያት በማድረግ ያልተፈለገ የዋጋ ንረቶች እንዳይከሰቱ ጭምር ቁጥጥር ያደርጋል ማለት ነው። ለዋጋ ንረቱ መንስኤ የሆኑ ነገሮችም ጭምር እናጣራለን። ያ መንስኤ ትክክለኛ ሆኖ ከተገኘ በሱ ላይ የማስተካከያ እርምጃዎች ይወሰዳሉ። ከዛ ውጭ ግን ሆን ተብሎ የዋጋ ንረት በሚፈጥሩና የዋጋ ጭማሪ በሚያደርጉ አካላት ላይ ደግሞ በዚሁ ጎን ለጎን እርምጃ እየወሰድን እንሄዳለን። እስካሁን በዚህ ሳምንት ውስጥ ብቻ በተደረገ አጠቃላይ ሂደት ውስጥ በከተማ ውስጥ በርካታ የንግድ ተቋማትን ቼክ አድርገናል። ኢቨን መጋዘኖች ወደ 15 የሚደርሱ መጋዘኖች ላይ እርምጃ ወስደናል። እንደዚሁ በግብርና ምርት ላይም ደግሞ ወፍጮ ቤቶች ያልተገባ ዋጋ ጭማሪ በጤፍና ሌሎች ምርቶች ላይ በማድረጋቸውም ጭምር ወደ 47 የሚደርሱ ወፍጮ ቤት ላይ ህጋዊ እርምጃ የሚወሰድንበት ሂደቶች ነው ያሉት። ሌሎች መሰል በሚዛን ማጓደል፣ የጥራቱን ያልጠበቀ ምርት ወደ ገበያ በማቅረብ እና መሰል ችግሮች በፈጠሩት ላይ እርምጃ የመውሰድ ስራዎች እየሰራን ያለ ነው። ለህብረተሰባችንም አዲሱ ዓመት የሰላም የፍቅር የጤና ይሁንላቸው። ኃያሉ አምላክ ይህንን በሽታ አጥፍቶ አገራችንን ንጹህ አድርጎ ህብረተሰቡ በሰላም በፍቅር እንዲገበያይ በጥንቃቄ ተራርቆ
በስነ ስርዓት ቢገበያይ በሽታውን የመቀነስ ቻንስ አለን ብዬ አስባለሁ። አሁን የምናተርፍበት ጊዜም ሳይሆን ህይወትን የምናተርፍበት ጊዜም ስለሆነም ጭምር የበኩላቸውን አስተዋጽኦ እንዲያበረክቱ እያሳሰብኩኝ፣ አጠቃላይ ሸማቹ ማህበረሰብ በየትኛውም የንግድ እንቅስቃሴ ላይ ህግና ህግን ተከትሎ ባለ ስርዓት ውስጥ የተዘጋጀ ግብይት ማዕከላት ላይ በመገኘት ግብይቱ መፈጸም አለበት። የሚያጋጥሙ የተለዩ ችግሮች ከንግድ ጋር ከአጠቃላይ ከንግድ ስርዓቱ ጋር የሚያጋጥሙ ችግሮች ካሉ ደግሞ ህገወጥ ያሉ እንቅስቃሴዎች ካሉ በነጻ የስልክ መስመራችን 8588 ቢደውሉ እንደርሳለን። በየትኛውም መዋቅራችን እርምጃ ለመውሰድ ታች ድረስ ስላለ ለማስተካከል የእርምት እርምጃ ይወሰዳል። መልካም በዓል እንዲሆን እመኛለሁ።